بسمع وولد ومنفس قدوس عدو أملاك آمين. سلام يا أرثوذكس تواهدو بيتا كريستيان أستمهرون مسرت بمدرج زوتر أهود بزي ساعات يتزغا جيمي كربلاتشو تا أولوغو سيتسينيو من فساوي تلفزيين پروغرامات چين بسمعا وول ومن فس كدوس أحدو أمنا آمين كبراتشو أباتو چكهانات ተከበራችሁ የክርስቶስ ቤተሰቦች የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ሰንብታችኋል? እንደምን ሰንብታችኋል? እንደምን ከርማችኋል? እንደምን ውላችኋል? ይችን ሰዓት ባርኮ ቀድሶ የሰጠን የአባቶቻችን አምላክ ልዑል እግዚአብሔር ቅዱስ ክቡር የሆነው ስሙ ዘወትር የተመሰገነ ይሁን። ዛሬ እግዚአብሔር በቸርነቱ ይችን ቀን በእድሜያችን ላይ ጨምሮ ከሰጠን እግዚአብሔር እንድንተያይ ከፈቀደልን በእግዚአብሔር ፍቃድ የምንማርበት የትምህርታችን ርዕስ ደጆች ተዘግተው ሳሉ ኢየሱስ መጣ የሚል ይሆናል። የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ደጆች ተዘግተው ሳሉ ኢየሱስ መጣ። የሚስጥር ባለቤት ሚስተርን የሚገልጽ እግዚአብሔር መንፈስ ቅዱስ ለአባቶቻችን ለነቢያት ለአባቶቻችን ለሐዋርያት ሚስጥሩን እንደገለጸ ለሁላችንም ይገለጸልን። ይህን ቃል የዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ ታገኙታላችሁ። ይህን ቃል የመረጥንበት ምክንያት ታሪኩ ከኢየሱስ ክርስቶስ ትንሣኤ ጋራ አብሮ የሚሄድ ታሪክ ነው። ባለፈው ሳምንት ኢየሱስ ክርስቶስ ሞትን ድል አድርጎ ተነስቷል ብለን መስክረናል አይደል እንዴ? ተናግረናል። ይህ 50 ቀን እንደ አንድ ቀን ተቆጥሮ ስለ ኢየሱስ ክርስቶስ ትንሣኤ ብቻ የምንናገርበት ነው። ይቻም ሳቀን 40 ቀን ስለ ጾምን እንደማካካሻ የተሰጠችን አይደለች። 50 ቀን እንደ 6 ቀን ነው የምትታየው። አንድ ውት ሰንበት እንደሆነች አድርገን ነው የምናከብረው። እንዳትረሱ ብዙዎች 55 ቀን ስለ ጾምን ማካካሻ የተሰጠን ይመስላቸዋል። አይደለም። አንድ ውት በዚህ በበዓለ 50 በሚባለው ቀን አገልግሎቶቹ ቅዳሴው ሁሉ ድካም የማያስከትል ነው። አጭሩ ቅዳሴ ነው የሚቀደሰው። ሁሉ ነገር አጭር ነው። አይደለንም እኛ በዓለም ያለነው በገዳም የሚኖሩት እንኳን በዚህ በበዓለ 50 ድካም የማያስከትል አገልግሎት ነው የሚያገለግሉት። ይህ 50 ቀን ለረፍተ መንግስተ ሰማያት ምሳሌ ነው። ለረፍተ መንግስተ ሰማያት
همسا قالوا مثالين ስለዚህ በዚህ በዓለ 50 ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን እንዳሸነፈ እንናገራለን በእውነት አሸንፏል አይደለ ክብር መስጋና ለሱ ላሸናፊው ለልታና ጭብጨባ ያስፈልጋል በደም ባመስግኑ እስቲ ተነስተዋል ከሞታን ብላችሁ አልተነሳም ተነስተዋል መቃብሩ ምንድነው ሁላችሁም በአንድ ድምጽ መቃብሩ ምንድነው ባዶ ነው እናንተ ደግሞ እድለኞች ናችሁ በሌላ ዓለም ያለ ሰው ሰምቶ ነው ባዶ ነው የሚለው አይደል እንዴ በሌላ ዓለም ያለው ሰው ሰምቶ ነው ባዶ ነው የሚለው እናንተ ግን አይታችሁ ነው ባዶ ነው የምትሉት አላያችሁትም ጎልጎታ ሄዳችሁ የለ ሲጎልጎታ ሄደ ሰው እጁን ያወጣ ጎልጎታ ሄዶ ያየ ሰው እንደማ ነውር ነው ካልሄዳችሁ ነገ እንደ አባስ እንዳለ ሄዳችሁ መታለባችሁ ጎልጎታ ብትሄዱ በመቃብር ውስጥ ማን አለ ማንም የለም ክብር ምስጋና ለሱም ይሁን መቃብርም ባዶ አርጎ ተነሳ ባዶ ያላያችሁ ሰዎች ነገ ከነጎዳ እንዳትቱ ሄዳችሁ መቃብሩ ባዶ ነው ሌሎች የሃይማኖት መሪዎቻቸው ያሉበትን ቦታ ለመጎብኘት ሲሄዱ የመሪዎቻቸው አስክሬን በመቃብር ውስጥ አለ የለም አለ የኛ የሃይማኖት መሰረት የሆነው ኢየሱስ ክርስቶስ ግን መቃብሩ ምንድነው ባዶ ነው ክብር ምስጋና ለሱ ነው ይሁን ባዶ ሂዱና ወነቴን ነው ማለት ጸልዩ እዛ ቦታ ላይ ተገነዘበትን በእንባ ደገና ደግሞ የነጭ ዋሻ ነገር ውስጥ ገብታችሁ የተቀበረበትን ቦታ በለቅሶ ሆናችሁ እነዚህን ቦታዎች እዩ እንደ ቱሪስት ያያችሁም ካላችሁ እስከዛሬ አሁን ግን በእንባ ሆናችሁ እዩት በንስሐ ልብ ሆናችሁ እዩት መቃብሩ ባዶ ነው እኛ ባዶ መቃብር ለመጎብኘት ነው የምንሄደው ኢየሱስ ክርስቶስ ከሞታ ምን ሆነዋል ሁላችሁ ምን ሆነዋል ተነስተዋል ሞትን አሸንፈዋል ሞት ሊይዘው አልቻለም ሊይዘው አልቻለም ይገርመው ከ2000 አመት በፊት የቀበሩት አይሁድ መቃብሩን በወታደር አስጠብቀዋል አይደል በወታደር መቃብሩን አስጠብቀው ደቀ መዛሙር ድንገት ከሶስት ቀን በኋላ መጥተው ይሰርቁታል ይህ አሳሽ ከሶስት ቀን በኋላ እነሳለሁ ብሏል ስለዚህ አሉ ከገደሉት ከሰቀሉት በኋላ ወደ መቃብር አወረዱት መቃብር ያስጠብቃሉ በታሪክ ውስጥ እኔ የሚገርመኝ እንግዲህ እናንተ ካነበባችሁ አላቅም በታሪክ ውስጥ ሰው ሞቶ መቃብሩ ይጠበቃል የኛ ጌታ ግን አወቁም አላወቁ እንደሚነሳ ስለሚጠራጠሩ ምን አደረጉ መቃብሩን አስጠበቁት ይላል በወታደር የሞተ ሰው መቃብር ሲጠበቅ አይተናናቅም የጌታ መቃብር ግን በብዙ ወታደሮች ይጠበቅ ነበር ለምንድን ለትንሳኤው ምስክር እኮ ናቸው እነሱ ናቸው ትንሳኤ እንዳለ አይሁድ ትንሽ ትንሽ ያምኑ ነበር ካላመኑማ በቃ ሞቷል ቀብረነዋል ብለው አይደል እንደሚሄዱት ካላመኑ ሞቷል ቀብረነዋል ብለው ነው የሚሄዱት ብዙ ትልልቅ ሰዎች ሞተዋል የሚፈልጉ ሰዎች ዋንት ተጣበባቸው 20 ሚሊዮን 30 ሚሊዮን ብር እንሰጣቸዋለን ተብለው ተገኝተው ሲገደሉ ከተገደሉ በኋላ ይጠበቃሉ ይጠበቃሉ እና ቢንላዲንን ገለዋቸዋል ጠብቀዋቸዋል እንደ መቃብራቸው እንደ አይጠብቁም ብሎ አጥንቱን ባህር ላይ በትነውት ወደ አገራቸው ይገባሉ ገዳዮቹ አይሁድ ግን እነሳለው የሚለው ነገር በአፋቸው ይካዱት እንጂ ልባቸው ስለሚያምን ምን አደረጉ መቃብሩን ሄደው አስጠበቁት መቃብር ቢጠበቅ ወታደር ቢከበው ክርስቶስን ከመነሳት ያገደው ነገር አለ ክብር ምስጋና ለርሱ ይሁን የወታደር ጥበቃ አላገደው ተነስቷል መቃብሩን ባዶ አርጎታል እንደ ተናገረ በሶስተኛው ቀን ተነሳ የምድር መናወጥ ሆነ መላእክት ነጭ ለብሰው ታዩ ጠባቂዎቹ ተንቀጥቅጠው ወደቁ ይውላችሁ ተንቀጥቅጠው ወደቁ እሱ እንደ ተናገረ መግነስ ፍቱልኝ መቃብር ክፈቱልኝ ሳይል አፈፍ ብሎ ተነሳ ከዛ በኋላ ወታደሮቹ ደንግጠው ወደ ከተማ ሄዱ አረ ተነሳ መቃብሩ ባዶ ነው እኛም ተንቀጥቅጠን ወደቅን ሲሉ አሁን ደግሞ አይሁድ ገንዘብ ቆጠሩና ይሁዳን በ30 ብር እንደገዙ የመቃብር ጠባቂዎቹንም በብር ገዙና
በንጉስ ዘንድ የተሰማ እንደሆነ እኛ ተኝተን ሳለ ማሰረቀው በሉ አላቸው ደቀ መዛሙርት ሰረቁት ብላችሁ አውሩ ብር እንኩ አሏቸው እንግዲህ ብር የማይቀይረው ሰው የለም ይሁዳ በስንት ብር ነው የተታለለው በ30 ብር ጌታውን አሳልፎ ሰጠ እነዚያ ጠባቆች ክርስቶስ መነሳቱን ተንቀጥቅጠው ያወቁ ብር ተቀብለው ግን ደቀ መዛሙርት ሰረቁት አሁን እኛ መካከል እንዲህ አይነት ሰው ይኖር ይሆን ብር እየተቀበለ ወንድሙን የሚሸጥ ብር እየተቀበለ እህቱን የሚሸጥ አዎ በዚህ በስደት ሀገር ያው እንዲህ አይነት ልብ እንዲህ አይነት ክፋት ገንዘብ ካገኘው የናቴ ልጅስ ቢሆን ምንድነው የሚል ሰው እኛ መካከል እንዳይኖር እኛ በባዕድ ሀገር እጅ ለእጅ ተያይዘን ነው አይደለም አንዳችሁ አንዳችሁን እጅ ይዛችሁ የምትሻገሩበት ከተማ ነው ያላችሁት አንዱ ባንዱ ላይ በደል የሚሰራበት አይደለም አንዱ ባንዱ ላይ ክፋት የሚሰራበት አይደለም እጅ ለእጅ እንደ ሰንሰለት ተያይዘን የራበው ካለ አጉርሰን የጠማው ካለ ከፍለን አጠጥተን የታረዘ ካለ ሁለት ካለን አንድ ሰጥተን አልብሰን ምንሻገርበት ከተማ ላይ ነው ያለው ነዚያ ገንዘብ የተሰጣቸው ወደ ገዢዎች ዘንድ ሄደው ሰረቁት አሉ እነሱ ይሄን ይበሉ እንጂ የሚገርማቸው እዛው ማቴዎስ ወንጌል ላይ ከ500 በላይ ሙታን ከመቃብር ተነስተው ምን ሆኑ ይላል ለህዝብ ታዩ ይላል ታቁታላችሁ እንትክስ እነዚህ ከመቃብር የተነሱት ከ500 በላይ ሙታን እንደ ይሁዳ በ30 ብር የማይታለሉ እንደ መቃብር ጠባቂዎቹ ወታደሮች በገንዘብ የማይታለሉ ከተተነሱ ናቸው ከመቃብር የተነሱ ሙታን ናቸው ይሄን ቃላን ብላችኋለሁ እነዚህ ምንም ሊይዛቸው የማይችላቸው የማቴዎስ ወንጌል ምዕራፍ 27 ቁጥር 51 እንዲህ ይላል እነሆ የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ ምድር ተናወጠች አለቶች ተሰነጠቁ መቃብሮች ተከፈቱ ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ተነሱ ተኝተው ከነበሩትም ከቅዱሳን ብዙ ስጋዎች ምን ሆኑ ተነሱ ከትንሳኤውም በኋላ ከመቃብሮች ወጥተው ወደ ቅድስት ከተማ ገቡና ለብዙዎች ታዩ አያችሁ ከትንሳኤው በኋላ እነዚያ ከሙታን የተነሱት ከ500 በላይ ነፍሳት ከትንሳኤ በኋላ ለብዙዎች ታዩ ይላል እነዚህን በገንዘብ መቀየር ይቻላል ከኔ ጋር ናችሁ አይቻልም እነዚህ ትንሳኤው ምስክሮች ናቸው ክርስቶስ በእውነት መቃብሩን ባዶ አድርጎ አሸንፎ ተነስቷል ወደ ርዕሳችን እንምጣ ከተነሳ ከሳምንት በኋላ ደግሞ ደቀ መዛሙርት አይሁድን ስለፈሩ ይላል አይሁድን ስለፈሩ ምን አድርገው ነበር ደጆች ዘክተው ቁጭ ብለው ነበር ደጆች ዘክተው ተሰብስበው ለምን ጌታ አስቀድሞ ምን ብሏቸዋል ከላይ ኃይልን እስክትቀበሉ ድረስ የትቆዩ በኢየሩሳሌም ከተማ ቆዩ ብለዋል ምን እስኪቀበሉ ኃይልን እስኪቀበሉ ድረስ እናንተ የምትቀበሉት ኃይል አለ እዚህ ከተማ ኃይል አለ ያን ኃይል እስክትቀበሉ ነው እዚህ የምትቆዩት እዚህ መኖር የሚያስባለን እድሜውን መፍጀት እዚህ የሚፈልጋለ ኃይል አለ ኃይል ስትቀበሉ ደግሞ ትመለሳላችሁ ጌታም ለደቀ መዛሙርቱ ያለው ይሄንን ነው ኃይልን እስክትለብሱ ድረስ ከላይ እናንተ ግን በኢየሩሳሌም ከተማ ቆዩ ብሏቸዋልና በማርቆስ እናት ቤት በጽርሐ ጽዮን ምን ያረጉ ነበር ተሰብስበው ቁጭ ብለው ይጠብቁ ነበር ጽርሐ ጽዮንን ያያል ይሄንማ ቱር ማረጋ አለባችሁ እኔ የሰበኩትን ባይኔ ስላየው ልቤ ሌላ ነገር ነው የሚሰማው በዚያች በጽርሐ ጽዮን በማርቆስ እናት ቤት ውስጥ ሁሉም ተሰብስበው ምን ነበሩ ቁጭ ብለው ነበር ቁጭ ብለው ሳለ አይሁድን ስለፈሩ አይሁድ ክርስቲና ማጥፋት ስለፈሩ ዘክተው ቁጭ ብለው ሳሉ ኢየሱስ መጣ ይላል አሁንም ኢየሱስ ይምጣ ወደዚህ ጉባኤ አሜን በሉ ኢየሱስ ወደ ትዳራችሁ ይምጣ አሜን ኢየሱስ ወደ ጎጆአችሁ ይምጣ አሜን ኢየሱስ ወደ ወላጆቻችሁ ወደ ቤተሰቦቻችሁ ይምጣ አሜን እሱ ከመጣ ሁሉ ነገር ይፈታል አይደል መንፈስ ቅዱስ ወደ ልባችን ይምጣ ረፍት እናገኛለን
ደጆች ተዘክተው ሳሉ ማመጣ እስቲ ደግማችሁ ደጆች በሉ ተዘክተው ሳሉ ኢየሱስ መጣ አሜን አሁንም ይምጣ እሱ ከመጣ እናርፋለን ረፍት ነው ረፍት ነው እሱ ከመጣ ሰላም ነው ስለዚህ ደጆቻቸውን ዘክተው ቁጭ ብለዋል ኢየሱስ መጣ በተዘጋ ደጅ በተዘጋ ቤት ውስጥ መጣ አሁን ብዙ ነገር የተዘጋብን ሰዎች አለን ተስፋ ይቆረጥ በቃ የኔ ነገር አለቀ አበቃ ያልን ሰዎች የኔና የናንተ ነገር የሚያበቃው መቼ ነው እግዚአብሔር በቃ ሲል ተግባባን ማበቃ ሲል እግዚአብሔር በቃ ሲል እዚህ ውስጥ ያበቃለት ሰው የለም አለ እንዴ አንተ እግዚአብሔርን የምታምኑ ሰዎች ከሆናችሁ እዚህ ውስጥ ያበቃለት ሰው የለም የተቆረጠውን የሚቀጥል ማን ነው? ክብር ማክስ ጋና ለሱም ይሁን እግዚአብሔር ነው። የተቆረጠውን ምን ማረግ ይችላል? መቀጠል ይችላል። አላዛር ሞተ 4 ቀን 4 ቀን ያላዛር ነገር በሰው ዘንድ ምን ሆኗል? አልቋል ተቆርጧል አይደል እንዴ? አብቅቷል። እህቶቹ ምንድነው ያሉት ለኢየሱስ? ጌታ ሆይ ሞተ እኮ በቃ ሳይሞት ብትደርስ ኖሮ ታድነው ነበር አሉት። ለምን? በእህቶቹ በቤተሰቦቹ ዘንድ ያላዛር ነገር አብቅቶ ነበር ያላዛር ጉዳይ አብቅቶ ነበር እግዚአብሔር ግን በቃ አለ ስለዚህ ምን አረገ መቃብሩን አሳዩኛል መቃብሩን አሳዩት አላዛር አላዛር አለ ትንሳኤና ህይወት ነኝ ብሎ ይለን አላዛርን ከመቃብር አስነሳው ስለዚህ የተቆረጠውን ያላዛርን ህይወት የቀጠለ ማን ነው ክርስቶስ እዚህ ውስጥ ማን ነው የኔ ነገር አበቃ የኔ ነገር ተዘጋ የሚል ሰው እንዳይ ነው ሚዘጋም የሚከፍትም ማን ነው እግዚአብሔር ነው በቃ ቁልፉ ማጅ ነው እግዚአብሔር እጅ ነው ያለው ተስፋ የቆረጠ ሰው እንዳይ ነው ልቡ የተረበሸበት ሰው እንዳይ ነው ሁልጊዜ በጌታ ደስ ይበለን በተስፋ የተሞላን ሰዎችን ነው ከዛሬ ነገ የተሻለ ቀን ነው አይደለም አትጠራጠር ከትላንት የከፋ ታሪክ አይኖርም ከትላንት የከፋ ጭንቀት አይኖርም ዛሬ ይሻላል በጣም የጨለመው ምን ሊል ነው ሊነጋ ሲል ነው እግዚአብሔር ደሞ ይደርሳል በእያንዳንዳችን ህይወት ውስጥ ይደርሳል ያለ አላማ እግዚአብሔር እዚህ ምድር ላይ አላመጣቸውም እግዚአብሔር አላማ አለው እግዚአብሔር አላማ የእግዚአብሔር አላማ ሲፈጸም ያሰባችሁት ነገር ላይ ትደርሳላችሁ መጥፎ ነገር ሰው ማለም ህልም ካቆመ ራይ ኑራችሁ ራይ የሌለው ህዝብ መረን ነው ተብሎ ተጽፏል አንዳንዶች በሉ ጠጡ አበቃ አንዳንዶች ተስፋ በመቁረጥ በሲጃራ ውስጥ ነው ያሉት በጫት ውስጥ ነው ያሉት እንግዲህ እዚህ ሀገር ጫት ይገኝ አይገኝ እግዚአብሔር ያውቀው ተስፋ ቆርጠዋል በመጠጥ ውስጥ ነው ያሉት እባካችሁ እግዚአብሔር ያለ አላማ ስላልጠራን እግዚአብሔር በእያንዳንዳችን ህይወት ውስጥ አላማ አለው አንድ ነገር ልጠይቃችሁ እግዚአብሔር እያንዳንዳችንን ያውቀናል አያውቀንም ሲያውቀኛል ምትሉ ጃውጡ እግዚአብሔር ያውቀኛል በስሜ ያውቀኛል ጎበዞች ሁላችሁም እግዚአብሔር ያውቃችኋል እግዚአብሔር የማያውቀው ሰው እዚህ ውስጥ የለም በስም እንደሚያውቃችሁ ታውቃላችሁ እግዚአብሔር በስም ያቀናል አንድ እግዚአብሔር ቃል ጥቅስ ልንገራችሁ በአምስት ሳንቲም አምስት ድንቢጦች ይሸጣሉ አለ አምስት ሳንቲም በዚህ ሀገር ስንት ነው እንግዲህ በዛ በኢትዮጵያ አምስት ሳንቲም ነው በዚህ ሀገር አለ አምስት ሳንቲም አቤት አዎ 10 አለ አዎ በሱ አምስት ድንቢጥ ይሸጣል አለ ድንቢጥ ታቃላችሁ ከአዋፋት ሁሉ አንድ ትንሽዋል አምስት ትሸጣለች አለ መለሰና ምን አለ አንዲቱ ባካችሁ ይሄን ቃል አስምሩበት ቤታችሁ ገብታችሁ አንዲቱ ያለ እግዚአብሔር ፈቃድ በመድር ላይ ወድቃ ምን አትልም አትሞት የሰማችሁኝ ነው አንዲቱ ያለ እግዚአብሔር ፈቃድ በመድር ላይ ወድቃ አትሞትም ይላል እግዚአብሔር ቃል እዚህ ውስጥ
ያለ እግዚአብሔር ፍቃድ ወደዚህ ምድር የመጣ ሰው የለም አንድም ሰው ደግሞ ያሰበው ቦታ ሳይደርስ ነፍሱ አጠፋ ነፍሳችን በማእጅ ነው ዛሬ ተረባችሁ ሊሆን ይችላል ተጠምታችሁ ሊሆን ይችላል ብዙ ነገር ሰፈር አርጋችሁ ሊሆን ይችላል ብዙም ያስጨንቅ ነገር ሊሆን ሊኖር ይችላል ነገር ግን ነፍሳችን ያለ እግዚአብሔር ፍቃድ ከስጋችን አትለየም እግዚአብሔር ለኛ ፍጹም ዓላማ አለው ስለዚህ ማንንም ሰው ዝውስ አይጨነቅ በቃ እናንተ ከድንቢት አትበልጡም ይላል ከድንቢት አንበልጥም እንዴ አንበልጣለን ለድንቢት የሚጨነቅ እግዚአብሔር ለኔና ለእናንተ አይጨነቅም ይጨነቃል ይጨነቃል እግዚአብሔር ይጨነቃል እግዚአብሔር ደግሞ ይወደናል እግዚአብሔር ረስቶኛል አትበሉ ጽዮን እግዚአብሔር ረስቶኛል እንዳትል ነይም እግዚአብሔር ረስቶኛል አትበሉ እናት አመጣ የወለደችው ልጅ ትረሳለች ትረሳ ይሆናል እኔ ግን አረሳችሁም ይላል ክብር ምስጋና ለሰሙ ይሁን እግዚአብሔር አይረሳንም በደንብ ካመሰግነው እግዚአብሔር አይረሳንም ሰይጣን ሹክ ይላችኋል ተረስተሃል እኮ አንተ ይላል አልተረሳሁም በሉት በአባቴ መዳፍ ላይ ስሜ ተቀርጿል በሉት በአባቴ መዳፍ ላይ ስሜ ተጽፏል በሉት ሰይጣንን አትስሙት እናንተ በተለይ እዚህ መታችሁ የምትማሩ ቅመሞች ናችሁ ስፓይስ ታቃላችሁ አይደል ስፓይስ ያረም ምግብ ደግሞ ስፓይሲ ነው ይባላል ስፓይስ ነገር ቅመም ይበዛል አይደል እናንተ ቅመሞች ናችሁ ብዙ ወንድሞቻችሁን ለመቀየር ቅመሞች ናችሁ እናንተ ተስፋ ከቆረጣችሁ እዚህ የምትማሩት ሜዳ ላይ ያሉት እንዴት ሊሆኑ ነው ሲጃራ ባፋቸው ያዙት እንዴት ሊሆኑ ነው መንገድ ላይ የሚያድሩት እንዴት ሊሆኑ ነው እናንተ ቅመሞች ናችሁ ጨው ናችሁ እግዚአብሔር በእናንተ ያደረ እዚህ ምድር ላይ ያሉ ወንድሞቻችሁን በሙሉ የሚያጽናናበት በእናንተ ነው እናንተ ሰዎች ኃላፊነታችሁ ብዙ ነው ራሳችሁን ብቻ እንዳታስቡ ራሴን አድኛለሁ እንዳትሉ ለሚመስልህ ወንድምህ ጠባቂው አንተ ነህ ለሚመስልሽ እህትሽ ጠባቂው አንቺ ነሽ እናንተ ቅመሞች ናችሁ እናንተ ጨው ናችሁ እዚህ ምድር ላይ የተበተኑትን በሙሉ የምታጣፍጡ ቅመሞች በዚህ ምድር ላይ የተበተኑትን ወንድሞችና እህቶች የምታጣፍጡ ጨው እናንተ ናችሁ ኃላፊነታችሁ ገባችሁ ኃላፊነታችሁን ተረዳችሁ ለቀላል እንዳታረጉት ለብዙዎች መጽናናት እዚህ በመትማሩት ትምህርት ምክንያት ለብዙዎች መጽናናት ምክንያቶች ነንኛ ታዲያ ሐዋርያት ደጆቻቸውን ዘግተው ቁጭ ብለው ሳለ ማመጣ ኢየሱስ መጣ ብዙ ጊዜ ደጅ ሲዘጋ እሱ ይመጣል ዓለም ጨርሳ ስትዘጋ ክርስቶስ ይደርሳል ከእናቱ ማህፀን ጀምሮ በዮሐንስ ወንጌል አይነ ስውር ሆኖ የተወለደ ልጅ ነበር ይላል ከእናቱ ማህፀን ከተወጣ ጀምሮ ከተወለደ ጀምሮ ምን ነበር አይነ ስውር ነበር ብላይንድ ማን ስውር ነበር አያይም ነበር ሁሉ ነገር ተዘክቶበት ነበር ሁሉ ነገር ተዘክቶበታል ቀልሞበታል ብርሃን አይቶ አያቅም እናቱን እንኳን መልኳን አያቃትም እናንተ ልጅ ከባድ ነው ያባቱን መልክ አያቅም የኖረበትን ቦታ አያቅም ሰፈሩን አያቅም መንደሩን አያቅም እንዲህ እንዳለ ኖረ አንድ ቀን ግን ማመጣ ሲውላችሁም በአንድ ድምጽ አንድ ቀን ማመጣ ኢየሱስ በሉ ማመጣ ክብር ምስጋና ለስሙ ይሁን ኢየሱስ መጣ ኢየሱስ መጣ ከዛ በኋላስ እየሰውሮ ነው የተወለደው በራሱ ነው በወላጆቹ ኃጢያት አሉ ክፉ ከሳሾች እንዲናቸው በእናቱ ነው በአባቱ ነው በሱ ነው ይላሉ ኢየሱስ ግን ምን አለ ስም አጠራሩ ከፍ ይላል አይነ ስውሮ ነው የተወለደው የእግዚአብሔር ታምር እንዲገለጽበት ነው አላለቀ የእግዚአብሔር ታምር እኮ እንዲገለጽብን እኮ ነው አንዳንዴ እንታመማለን እንሰደዳለን የእግዚአብሔር ሥራ እንዲገለጽብን ነው ታዲያ ኢየሱስ ምን አደረገ ምራቁን እንትፍ አለ ጭቃውን አነሳ የአይነ ስውሩን አይን ቀባ ወዲያውኑ ቅርፊት ከአይኑ ላይ ወደቀ ክብር ምስጋና ለስሙ ይሁን አየ ወገኖች አይኑ ተዘክቶ ሳለ ኢየሱስ መጣ ምራቁን እንትፍ ብሎ ጭቃ አይኑ ላይ ሲያደርግበት የአይነ ስውር አየ የክርስቶስ ሆናችሁ ምን ያስጨንቃችኋል አይነ ስውርነት ችግራችሁ ነው
عين سورنا تياس شنك أنا لندي نجارو تلا سيطان يفر عاس شنك أنا مبالو عاس شنك أعلو عاس شنك أنا بكا يسوس كمت عين سورنا تن ببرهاني كيرو
ترجمة